እንግዲህ አን ሁለት ሶስት ከድሮ ጀምሮ በአርት ውስጥ በጣም የሚጥሩ በጣም ታታሪ ቀንና በጣም በልቤ እኔ ከልቤ በጣም ማከብራቸው ሰው ናቸው ማናቸው ለምትሉት እንግዲህ አጠገብ ይገኛሉ ጋይሰሌ እንኳን ደህና መጣህ በመጀመሪያ እንኳን ለ2012 ዓመተ ምህረት በሰላም አደረሰው ባል እንዴት ነው ጋይሰሌ ባል እንግዲህ እግዚአብሔር ይመስገን የብርሃን ዘመን ይመስገን የልጅነት ጊዜዎትን እስቲ እንቁጣጣሽ ሲመጣ በተለይ ልጅነት ወቅት ላይ አዲስ አመት እንዲመጣልን ወንድና ሴት ጉንዳን ልንቀበር ነበረ ግን ወንድና ሴት ይሆኑ አናውቅም ቶሎ እንቁጣጣሽ ይደርስልን ጉርጓዳን ቆፈር የሆነች አንድ ሴንቲቱን አላቅም በክብን ቆፈርና መስካውት እናረግባታለን ዙሪያውን በጭቃን ደፍናታለን ከዛ በየቀኑ ጧት ጧት መጥተን ቼክ እናደርጋለን እናያቸዋለን እና እውነትም እስከ ሁለት ወር ድረስ እስከ እንቁጣጣሽ ድረስ በህይወት ይኖራል ምንም ምን እንደሆነ ይገርመኝ ልጆኖ አበባ ስለው ያውቃሉ ለምሳሌ ብዙዎቻችን አሁን ልጆኖን አበባ እንስላለን አንድ ጥያቄም አለኝ እዚህ ውስጥ አበባዎች አሉ አንዱ ቦክስ ውስጥ ነው ያለው ይሄ አበባ ጋይሰሊ እንግዲህ ይሄንን ካወቁት በዚህ አጋጣሚ አበባ እንሸልሞታለን እኛ ስለን እንሸልሞታለን እየተስፋ ስለው ያውቃሉ ግን አበባ አዙሮ ምናምን ያውቃሉ ይሄ ካልቸራውን ቀርቷል ደግሞ እንደናንተ ማራዶና ነው ስሙንም በማንሳቴ ችግር የለውም የማይክል ጃክሰንን አይደለም እንደዚህ አይነት አበባ በቃ የሚያምር አበባ እናደርግና የመንፈሳዊ ስዕሎች በዚህች አጋጣሚ ተመልካቾች እያዩ ያሉት ስጦታ አለ ይህን ስጦታ አበባ ስዬ ነው በጣም ቆንጆ አበባ ስዬ ነው ግን ጋይሰሌ ይህን እዚህ ውስጥ ካለው ቦክስ ውስጥ አንዱን ካላወቁት እርግጠኛ ነኝ አበባውን አልሰጦትም በሰጦት ደስ ይለኛል ግን አልሰጦትም ቁጥር አይጠራም ወይ ዝም ብሎ ነው ቁጥር አሁን ከዚህ እስከ ታች ድረስ ቦክሶች አሉ የቱ ጋር ይኖራል ስንት ነው ሳጥኑ ስድስት ነው እሺ ሶስትም በመጀመሪያ ራሶት ነው የሚወስዱት ተመልካች እያየ እንግዲህ ተመልካቾቻችን ስጦታውን ሊቀበሉ ነው እናንተ ደግሞ በጭብጨባ ታግሉን ጥሩ ነበር ግን ባነሰባ እንግዲህ አንድ ሁለት ሶስት ቀላል አደረሰን አንተ በዘመን መለወጫ ጊዜ ሰው ማስደንገጥ ለሌሊት እንደምን እንኳን አደረሰ ለሌሊት እንደምን በስማ ጋይሰሊ መቼም ይሳም ረጅም ጊዜ ሲገባል ብሎ አልጠመደኝ ቀደም አይቼዋለሁ እዚህ ውስጥ ይቀመጣል ብዬ በምን ማለት ነው ቀደም አንጋጣ የመጨረሻው ላይ ነገር በጣም የመጨረሻው ነገር እክሊያው ባህላችን እንዳይቀርብለን በጣም አሪፍ ነው በጣም በሬ ነበር ይሳለው እኔ ነኝ ይሳልኩታ በሬ ይወዳል የበሬ ነገር ይወዳል በሬ ይወዳል ይወዳል የዘመን መለወጫ እኮ ትልቁ ባህል አድማቂ በሬ ነው በሬ ነው ባይት ሳይታረድ ራሱ ማየት እኛ አሁን አንድ ታሪኩ በሬ የምንለው ልጅ ነበር አዳሪቱ እና ምንድን ነው የምትወደው ሲሉት ሁሉ ጊዜ ለምቁጣቃሽ ኢንተርቪው ይጠየቃል እንደዚህ ያሳደጉት ፈረንጆች ናቸው በሬ ይላል እውነት ፈረንጆቹ ያሰብከውን ነገር ነው የሚያደርጉት በሬ ገዝተውልም ነው ለሱ ብለው ለሱ ብለው በሬ ስላለ በሬ ገዝተውልም ነው በስመ አብ አይታረድም አለ አይታረድም እንዴት ፎቶ አብሮ ሊነሳ ፈልጎ ነው ካላሱን አጫወተንና ወደ ጓሮ ወስደን ታጥቢሉ ቆጥ ጎረብቶች ጋር ያረዩ ይለኛ ልክ ይንጣጣ ፈረንጆቹ ገርሙኝ እስካሁን ድረስ አጣ እንደ ባይኑ ላይ ይዘው ነው ይመጡ በጥቅ ለ ተጠቅሎልን
እንጀራ እናቴ ከዛ ስናባ ብለን ወደዛ ወሰድን ትልልቆቹ አንዶ ጣልቆታሉ ታረደ በሬ ታዳ አፈረንቶቹ ወሰዱትን ቀልቧል ብለን ለና አጣለን ማላ ታርኩ በሬ ይያለ ልክነሱ ማለት ነው ስም ይወዳለው እሱ በሬ የበሬ ፍቅሩ በጣም ከባድ ዶሮ በሬ እንቁላል እንዴት ነው የሚያሳልፈው እኔ ብትጉዴ በባሎ ከታሁን ለሽንጄ ከንዲሻችንን ቡናችንን ዳቧችንን ልምጣ ይላል ልምጣ ሊል ነው ጋሽ ተሊ ሊገባ ነው እንትን ነው እምሽክ ነው የሚያደርገው ጋሽ ችግር የለም እንደ ቁመቱት እንደ የሚያሳድግ እየመሰለው ነው የሚበለው ችግር የለም ጉንዳን ነው አዎ በትክክል ተገኝቶ አንተ ትንሽ ትንሽ ነው ማለት ከዚህ በላይ ታርጋለህ ይላል ትንሽ ትንሽ ነው እንግዲህ አንድ አራት እንጀራ በትንሹ እንደምንሽ ነው ብርታን ልታገኝ እሱ መሶብ ደስ ይላል በጣም መልካም ነው ምህረት ይገልጣል እንኳን ለ2012 የትምህርቱ የሚገለጽ ነው ሰላም ተስፋ ብርሃኑ የሚባል በጣም እስቲ ለሮ ዛሬ እዚህ ቦታ አልገኝና ያንቺ ብርታ ነገር ያበቃል እግዚአብሔር ይባርክሽ ትምህርት ምንልሳችሁ እንደምግትም እንደምግቶች ያሳልቀሽ ይበል ከዚህ ይበልጥ ከዚህ ይበልጥ እንግዲህ ክብራትና ክብራን ተመልካቾቻችን እንዳያችሁት ከጋሽ ሰሌ ጋር የነበረን ቆይታ ይሄን መስል ነበር። ፕሮግራማችንን አክብሮ እዚህ ተገኝቶ ይሄንን ቃለ ምልልስ አብረን ስላደረጉ እጅግ አድርገን እናመሰግናለን። ጋሽ ሰሌ በሌላ ፕሮግራም ጉጉጋጋሾ ኖርማል ፕሮግራም ላይ አሪፍ ቆይታ እንደሚኖርም ተስፋ እናደርጋለን። በጣም ደስ ብሎናል እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። በጣም ደስ ብሎናል። እችል እንግዲህ በእኛ ጊዜ ሳንቲም ይሰጣል እንግዲህ በዛን ጊዜ ስለነበረው ነው የማስበው እሱ ለመቀበል እጁን እያፈ አዎ ሳንቲም ነው የምሰጠው በዛን ሰዓት ያውም ውድ ብር ነው የሰጠው ቆጥበ ተጠቀም አምስት ሳንቲም በሙሉ ነው የተሰጠው ቆጥበ እንደውም አንተ እድለኛ ነህ እኔ አምስት ሳንቲም ነበር የማገኘው ተስፋ እንዳቆጥ ነው ይሳል በደንብ ይሳል አይደለም እውነት ነው Let's go to the hospital.